የአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ለሀገር የሚበጁና ሀገርን የሚያስቀጥል አጀንዳዎች የተሰበሰቡበት መሆኑን አሚኮ ያነጋገራቸው ተወካይ ተሳታፊዎች ገለጹ። ተወካዮቹ ያሰባሰቡት አጀንዳ በሁሉም አካባቢዎች ዳብሮ መፍትሄ አመላካች እንደሚሆን እምነታቸውን ገልጸዋል። ቤተል መኮንን ተጨማሪ አላት። የኢትዮጵያ ሀገራዊ ምክክር ኮሚሽን የአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ ከግንቦት 21 እስከ ግንቦት 27 2016 ዓ.ም ለሰባት ቀናት ሲያካሄድ መቆየቱ ይታወሳል። በምክክር ምዕራፉ ለሀገር የሚበጁ የተለያዩ ሐሳቦች አሳታፊ በሆነ ሁኔታ በግልጽነት መነሳታቸውን ያነጋገርናቸው ተወካይ ተሳታፊዎች ተናግረዋል። የሕገ መንግስት ጉዳይ ተነስተዋል። የኢኮኖሚ ጉዳይ ተነስተዋል። የደህንነት ጉዳይ ተነስተዋል። የማህበራዊ ያሉብን ጉዳዮች ተነስተዋል። በርካታ ነገሮች ነው የተነሱትና እነዚህ ችግሮች እንግዲህ አንድ ላይ ተሰባስበው የተሻለ ነገር ይመጣል ብዬ አስባለሁ። ያለማንም ጎትኳች የራሳችን የሆነ ሀሳብ ነው ስናፈልቅ የነበረውና ከተነሱት ሀሳቦች ውስጥ ደግሞ ያው ብዙ ጊዜ ሴት ልጅ ተጠቂ ናት ለምንም ነገር የመጀመሪያ ተጠቂ የምትሆነው ሴቷ ስለሆነች ይሄንን ለማስቀረት መጀመሪያ የኔ የሚባለው ነገር ይቅር። እጅግ በጣም ተስፋ ሰጪ ነገሮች ይታዩበታል። ከተማውን የሚወክሉ የማህበረሰብ መሪዎች ከተለያዩ የህዝብ ክፍሎች ተመርጧል። ውይይቱም ደግሞ ውጤታማ ነው። ከተፎካካሪ ፓርቲዎች፣ ከመንግስት እንዲሁም ከሌሎች ከሀገር አቀፍ ማህበራትና ከማህበረሰብ መሪዎች አንድ ላይ ሆነን የማህበረሰብ መሪዎች ጠቅላላ አጀንዳችን ኦልሞስት አንድ ነው ማለት ይቻላል። ሀገራዊ ምክክሩ የተሳካ እንዲሆን የሁሉም ባለድርሻ አካል ኃላፊነትን ይጠይቃል ሲሉ አንስተዋል። በርካታ ነገር ይጠበቃል። እንደ ዜጋ በጣም በስክነት በጣም በውይይት በማመን እኔነት ስሜትን አስወግዶ እኛና በእኛ የሚል አስተሳሰብን በማጎልበት የተሻለች ሀገር ለመመስረት ትልቅ ኃላፊነት አለባቸው። ከዚህ ባሻገርም ደግሞ መንግስትም በዛ መልኩ በጣም ወደ ሰፊና ትዕግስተኛ ሆኖ ሀገራችን ውስጥ ያሉትን ችግሮች በጣም በምክክርና በውይይት መንገድ የሚፈታበትን መሰረታዊ ለውጥ መውጣት አለበት ብዬ አስባለሁ። ከዛም ባለፈው ደግሞ የፖለቲካ ፓርቲዎችም ሆኖ ሌሎች ዜጎችም የሚጠበቅባቸውን ሀሳብ ለሀገራቸው ማዋጣት አለባቸው። የህዝቡን ጥያቄ የህዝቡን አጀንዳ መተግበር ተግባራዊ ማድረግ ማለት የተሻለውን ይበጃል የሚሉትን እንትን አውጥተው ተግባራዊ ማድረግ ያ ቢሆን የእውነት ከዚህም በላይ የተሻለችውን ኢትዮጵያ እናያለን ብዬ አምናለሁ። ባለድርሻ አካላቶች ብዙ ናቸው። እኛ ተወያዮች ነን። ከዚህ ከመንግስት የሚጠበቅ የራሱ ድርሻ አለው። ከተፎካካሪ ፓርቲዎች የሚጠበቅ አለ። ከህብረተሰቡ ደግሞ አለ። ህብረተሰቡ እንግዲህ ሁሉንም መንግስትንም ተፎካካሪ ፓርቲዎችን አንድ አድርጎ የሚይዝ መንግስት ነው። እኛ እስካሁን እየተማመንበት ነው የመጣ ነው። ቀጣይም መተማመን ከሌለ ደግሞ በልዩነታችን ይቀመጥና ይህንን ደግሞ የመጨረሻ ውሳኔ ሰጪው ህዝብ ነው የሚሆነው። በቀጣይ በዚህ በሀገራዊ ምክክር እንደ ተሳታፊ የሚጠብቁትን አንስተውልናል። እንደ ተሳታፊና እንደ ተወካይ የምጠብቀው ነገር ትልቅ ተስፋ ነው። ያ ተስፋዬ ደግሞ በተለይ በትጥቅ ትግልም ያሉ ወገኖቻችን፣ ዜጎቻችን በሰላም በምክክር በውይይት በመነጋገር የማንም ህይወት ሳይጠፋ የማንም ወንድሞችን እህቶቻችን ህይወትና ቤተሰብ ሳይናጋ በመወያየትና በመነጋገር አገር ከፍ የሚያደርግ አስተሳሰብና ሀሳብ የሚመጣበትና የሚጎለብትበት ኢትዮጵያ ና ያለው ብዬ አስባለሁና ያንን ተስፋ አለኝ። መንግስት ሳይሆን እንደ ሌላ ግለሰብ ሆነው የህብረተሰቡን ጥያቄ በሙሉ ይዘው ሄደው እዛ ፓርላማ ላይ ያነሳቸውን ሀሳቦች በሙሉ ቀርጸው አጀንዳችን ሳይሸራረፍ የጠየቅናቸው ጥያቄዎች ስላሉ እዛ ላይ ያለውን አንስተው ነገ የተሻለችዋን ትልቋን ኢትዮጵያ ማየት እንጠብቃለን። የተሻለች ኢትዮጵያን ነገ ለመፍጠር መቻቻል፣ መፈቃቀር፣ መተሳሰብ ከዳር እስከ መሀል ሀገር ያለው ሰው የአንዱንም ሌላው እየሰማ ያንን የማስተካከል ስራ መስራት አለብኝ።